ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የጤና ምዳ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት አዲስ ነገር ስለ ሰገራችን ቀለምና ቅርጽ በማወቅ ብቻ እንዴት የሆድ እቃችንን ጤንነት ወይም ደግሞ አጠቃላይ ሰውነታችንን ጤንነት እንዴት ማወቅ እንችላለን የሚል መረጃ ነው ይዤ የመጣሁት። እንግዲህ የሆድ እቃችን ሁለተኛ አእምሮ ነው ወይም ደግሞ ዘ ሰከንድ ብሬን ነው የሚባለው። ከአእምሯችን ቀጥሎ ከፍተኛ የሆነ ስለ ጤንነታችን የሚተነብይ ዋነኛ ሰውነት ክፍላችን የሆድ እቃችን ነው። ያንን ደግሞ የሆድ እቃችንን ጤንነት ለማወቅ ደግሞ አንዱ ማወቂያ ዘዴያችን የሰገራችንን ቀለሙን፣ ቅርጹን፣ የተለያዩ መጠኑን ሊሆን ይችላል። እነዚህን በማየት ብቻ በቀላሉ ማወቅ እንችላለን ጤንነታችንን ማለት ነው። ይህንን ነገር ያው እኛ ብዙ ችላ እንለዋለን እንጂ ለጤናችን በጣም ብዙ ነገር ብዙ ሚስጥር ይነግረናል ማለት ነው፣ ውስጣችን ላይ ችግር መኖሩ ማለት ነው። ስለዚህ በዛሬው ቪዲዮ እንግዲህ የዚህ የሰገራ ቀለምና ቅርጹ የሚቀይሩ አንዳንድ ሁኔታዎችም አሉ። እነሱ ምንድን ናቸው? የውስጣዊ ችግርም ሊሆኑ ይችላሉ። አንዳንድ ጊዜ ደግሞ ከአመጋገብና ከተለያዩ መድኃኒቶች ከመውሰድ ጋርም የሚያያዝ ነገር አለ። እነሱ መንስኤዎቹ ምንድን ናቸው? መቼ ነው ደግሞ ወደ ሕክምና ቦታ መሄድ ያለብን? ችላ ማለት የሌለብን? ምን አይነት የቤት ውስጥ ሕክምናዎች ማድረግ አለብን የሚለውን እነግራችኋለሁ። ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ። ለብዙ ሰዎች ደግሞ መረጃው ስለሚጠቅም ሼር እና ላይክ ማድረጋችሁን አትርሱ። ለቻናሌም አዲስ የሆናችሁ ካላችሁ ሰብስክራይብ በማድረግ በየጊዜው የምለቀውን የጤና መረጃ መከታተል ትችላላችሁ። አሁን ቀጥታ ወደ ጉዳያችን ነው የምንገባው። እንግዲህ በመጀመሪያ ደረጃ የምናየው ወደ ውስጥ ከመግባታችን በፊት ሰገራ ወይም ደግሞ ይሄ አይነ ምድር የምንለው ነገር ከምንድን ነው የሚሰራው የሚለውን ነው የምናየው። እንግዲህ በብዛት የመጀመሪያው አንዳይጀስትድ የሆነ ፉድ ወይም ደግሞ ያልተፈጨ ምግብ ነው። በዋናነት የማይፈጭ ምግብ አለ። ሰውነታችን የሚፈልገውን ነገር ከፈጨ በኋላ ወደ ሰውነታችን ያስገባል፣ ወደ ሴሎቻችን ይገባል። የተቀረው ግን በሰገራ መልክ ይወገዳል ማለት ነው። አንዳይጀስትድ ፉድ አንዱ ነው። ሌላኛው የሞቱ ተዋሲያን ሊሆኑ ይችላሉ፣ ባክቴሪያዎች ወይም ደግሞ ጥገኛ ተዋሲያን ሊሆኑ ይችላሉ። ፕሮቲኖች፣ ያረጀ ፕሮቲን ከጥቅም ላይ ያልዋለ ፕሮቲን፣ ያረጀ ፕሮቲን ሊወገድ ይችላል። እንዲሁም ደግሞ ቢሊሩቢን፣ ቢሊሩቢን ማለት እነዚህ የሞቱ ቀይ ደም ሴሎች ማለት ነው። ቀይ ደም ሴሎቻችን በየጊዜው ይቀያየራሉ። የሆነ ላይፍ ታይም አላቸው የራሳቸው፣ 120 ቀን ከቆዩ በኋላ ይሞታሉ። እነዛም ይወገዳሉ ሰገራ ጋር አብረው ማለት ነው። ሌላው ዋነኛው ሐሞት ነው። የሐሞት ፈሳሽም አንዱ የሰገራችን አንዱ አካል ማለት ነው። እነዚህ እንግዲህ በአንድ ላይ ሆነው 25% ይይዛሉ ማለት ነው። እነዚህ ጠጣር ነገሮች እና የተለያዩ ንጥረ ነገሮች ሆኖ ማለት ነው፣ ሐሞትንም ጨምሮ ማለት ነው። የተቀረው 75% ደግሞ ውሃ ነው ማለት ነው። ውሃ ነው። ስለዚህ ሰገራችን 75% ውሃ ከሆነ እንግዲህ የተቀረችው 25% ጠጣር ነገር፣ ያልተፈጨ ምግብ ነው ማለት ነው። እንግዲህ ይህንን ተፈጥሯዊ የሆነውን የሰገራችንን ኮንሲስተንሲ ወይም ደግሞ የአወቃቀሩን ማለት ነው የሚለውጡ አንዳንድ ሁኔታዎች አሉ። እንግዲህ የሰገራችንን ቀለሙን ሊሆን ይችላል፣ ሽታውን ሊሆን ይችላል፣ መጠኑን፣ ሼፑን፣ ቅርጹን ሊሆን ይችላል የሚቀያይሩ። የመጨረሻው የፈሳሽ አጠቃቀማችን ነው። ምክንያቱም ሰገራችን እንደነገርኳችሁ 75% ፈሳሽ ነው ብያችኋለሁ። ፈሳሽ ማንጠቀም ከሆነም የሰገራችን ሁሉ ነገሩ ሊቀየር ይችላል ማለት ነው። ሌላኛው የምንመገበው ምግብ ነው። ምግብም ወሳኝነት አለው። የምንመገበው ምግብ በተለይ ጣፋጭና ምግቦችን የምናበዛ ከሆነ፣ የካፌን መጠጦችን የምንጨምር ከሆነ፣ እንዲሁም ደግሞ የፋይበር ምግቦችን የማንመገብ ከሆነ ሰገራችን በተለየ መልኩ ጤናማ ላይሆን ይችላል ማለት ነው። ሌላው አለርጂዎች፣ የምግብ አለርጂዎችም እንዲሁ ለሰውነታችን የማይስማማ ምግብ የምናዘወትር ከሆነ ከሰውነታችን ፍላጎት ውጭ ያም ሊለው ይችላል። ሌላው አርቲፊሻል የሆኑ ነገሮችን የምንወስድ ከሆነ ለምሳሌ ቀለሙን ሊቀይረው ይችላል። አርቲፊሻል ማጣፈጫ ያለባቸው ቀለም የተጨመረባቸው ምግቦችም ለራሱ የሰገራችንን ሁኔታ ይቀይራሉ ማለት ነው። ሌላው በቂ እንቅልፍ አለመተኛትና ስትረስ፣ ውጥረት፣ ጭንቀት ማለት ነው። ይሄ ከፍተኛ አስተዋጽኦ አለው። ምክንያቱም የሆድ እቃችን ዘ ሰከንድ ብሬን ነው የሚባለው፣ ሁለተኛ አእምሯችን ነው። የሆድ እቃችን በጣም ከፍተኛ ኢነርጂ ይጠቀማል እና ከአእምሯችንም ጋር ቀጥታ የሆነ ግንኙነት ነው ያለው እና ድብርት ላይ ከሆን የምግብን ሽርሽሪት በጣም ይቀንሳል። በጣም ዘገምተኛ ነው የሚሆነው። ስለዚህ በቂ እንቅልፍ ማነተኛ ከሆነ ያም ሰውነታችን ሪሴት ማድረግ አይችልም ማለት ነው። ስለዚህ አንዱ መንስኤ ነው። ሌላው አካላዊ እንቅስቃሴ አለማድረግ ነው። ምክንያቱም ስሙዝ መስል የሚባሉ አሉ። ስሙዝ መስል እነዚህ ከስኬሌታል መስል እነዚህ ከውጫዊ ጡንቻችን በተጨማሪ ከውስጣችን ስሙዝ መስል የሚባሉ አሉ። እነዚህ ኦርጋኖቻችን አንጀታችን ላይ ያሉ መስሎች አሉ፣ ጡንቻዎች አሉ። እነዛ አካላዊ እንቅስቃሴ ስናደርግ ይጠነክራሉ። ኮንትራክሽን፣ ይሄ ሪላክሴሽን የምንለው ነገር የመኮማተርና ሪላክስ የማድረግ እንትናቸው ይጨምራል ማለት ነው። በቂ የሆነ ኦክሲጅንና ደምም ወደዛ ይሄዳል። በዛን ጊዜ በቀላሉ ሰገራ ወይም ደግሞ የምግብ ሽርሽሪታችን ጤናማ ይሆናል። አካላዊ እንቅስቃሴ የማንሰራ ከሆነ ሁልጊዜ ቁጭ ብለን የምናሳልፍ ከሆነም ተጽዕኖ አለው ማለት ነው ምግብ ሽርሽሪት ላይ። ሌላኛው የጂአይ ፕሮብሌም ወይም ደግሞ የሆድ እቃ ችግሮች ናቸው። የሆድ እቃ ችግሮች እንግዲህ ሆድ ድርቀት ሊሆን ይችላል፣ ወይም ደግሞ ከጉበታችን ላይ ችግሮች ሊኖሩ ይችላሉ፣ ወይም ደግሞ ከሆርሞናችንም ጋር የተገናኙ ለምሳሌ የታይሮይድ ሆርሞን ችግር ያለብን ሰዎች ይሄ ነገር በምግብ ሽርሽሪታችን ላይ ተጽዕኖ ያደርሳል። ወይም ደግሞ ዘገምተኛ ወይም ደግሞ በጣም ፈጣን በማድረግ የሰገራችንን ቀለም ቅርጾ ሊለውጡ ይችላሉ። እንዲሁም የስኳር ህመም ያለብን ሰዎችም እንደዛ ወይም ስኳራችን መጠን የተዛባ ከሆነ ሊቀየር ይችላል። ሆርሞኖች እንዳልኳችሁ በተለይ ሴቶች ይሄ ነገር በተለይ የሆድ ድርቀት ሊሆን ይችላል። የሰገራ መለዋጥ ችግር በአጠቃላይ በሴቶች ላይ ከወንዶች ይበዛል ማለት ነው። በሴቶች ላይ በተለይ እርጉዝ የሆኑ ሴቶች ላይ ሊሆን ይችላል። እንዲሁም በአጠቃላይ ሴቶች ተጠቂ ናቸው ማለት ነው።
በተለይ ሰጋራ ላይ ለውጥና የሆድ ድርቀት ማለት ነው። ይሄ እንግዲህ ከሆርሞን መዛባት ጋር በተገናኘ ነው። በተለይ ሴቶች በወር አበባ ሰሞን ሊሆን ይችላል። እነዚህ ኢስትሮጂን፣ ፕሮጀስትሮን የምንላቸው ነገሮች በየጊዜው ይለዋወጣሉ። ስለዚህ በእነዚህ ምክንያት ሴቶች ላይ እነዚህ ለውጦች ይኖራሉ። ሌላው ህጻናት ላይ ሊከሰት ይችላል። ይሄ ነገር ህጻናት ላይ አመጋገባቸው ስቴብል ስለማይሆን ኮንስታንት እንደ አዋቂዎች ስለሚያስቸግሩ ህጻናትም ላይ ይከሰታል ማለት ነው፣ ይሄ ሰገራ ለውጥ ማለት ነው። ሌላኛው እድሜያቸው ከፍ ያሉ ሰዎች ላይም የሰውነታቸው እንግዲህ እንደ ወጣትነት ላይሆን ይችላል። ትላልቅ ሰዎች ላይም ይሄ ችግር ይከሰታል። ሌላው ውስጣዊ ችግር ያለባቸው ሰዎች ናቸው። ቅድም ላይ እንደነገርኳቸው ጉበት ላይ ችግር ካለ፣ ሐሞት ላይ እንዲሁም ደግሞ የሆድ እቃችን ጨጓራ ወይም አንጀታችን ላይ የተለያዩ ችግሮች ካሉ በጠቅላላው ጤናማ የሆነ የምግብ ሽርሽር አይኖርም። ያ ደግሞ ሰገራ ለውጥ የሰገራ ላይ ለውጦችን ይኖሩ ይችላሉ ማለት ነው። ሌላ የመጨረሻው መድኃኒቶች ናቸው። መድኃኒቶች ከፍተኛ አስተዋጽኦ አላቸው። እንግዲህ የተለያየ ቀለም ነው ያላቸው አክቹዋሊ መድኃኒቶች እንደምታውቁት። ስለዚህ የሰገራችንንም ቀለም ሊለውጡ ይችላሉ። ይህንን ማስተዋል መቻል አለብን፣ መደናገጥ የለብንም። ከዛ በተጨማሪ ደግሞ መድኃኒቶች ድርቀትም ሊያመጡ ይችላሉ። የሰገራችንንም ቅጥነቱ፣ ውፍረቱ ሊቀንሱ ሊጨምሩ ይችላሉ ማለት ነው። ስለዚህ እነዚህ ዋና ዋና የሰገራችንን ይዘቱን፣ መጠኑን፣ ቅርጹን እና ቀለሙን የሚቀያይሩ ነገሮች ናቸው ማለት ነው። በመጀመሪያ እንግዲህ አንድ ሰው በየኤቭሪ አዘር ዴይ ሊሆን ይችላል፣ በየቀኑ ሊሆን ይችላል፣ ወይም ደግሞ በሶስት ቀን አንድ ጊዜ ቢጠቀም ኖርማል ነው፣ ምንም ችግር የለውም። ወይም በየቀኑ ሁለት ጊዜ ወይ ሶስት ጊዜ ሊሆን ይችላል መጠቀም ይቻላል። እንግዲህ እንዳመጋገቡ ነው፣ እንደ ምግቡ አይነት ነው። በተለይ ፋይበር ምግቦች በደንብ የሚመገብ ከሆነ ጤናማ አመጋገብ ካለው ሁለት ጊዜም ሶስት ጊዜም ሊጠቀም ይችላል። አንድ ጊዜ መጠቀም ኖርማል ነው፣ ግን ከሶስት ቀን በላይ ከቆየ በጣም ችግር ነው። ምክንያቱም ሰውነታችን የበላውን ምግብ ፈጭቶ ወደ ውጭ ለማስወገድ ቢያንስ ከሁለት ቀን እስከ ሶስት ቀን ፕሮሰሲንግ ጊዜ ይፈልጋል። ያንን ሂደት እስከ ሁለት ቀን ድረስ ስለሚወስድበት ምንም ችግር የለውም። ግን ከሶስት ቀን በላይ ከቆየ ግን ምንም ሰገራ ሳንወጣ ከሶስት ቀን በላይ ከቆየ ችግር አለ ማለት ነው። እርምጃዎችን መውሰድ አለብን፣ ወደኋላ ላይ ነግራችኋለሁ ማለት ነው። አሁን ወደ መጀመሪያ ወደ ቅርጹ ነው የምንመጣው። እስኪ ቅርጹ ምን ምን አይነት የሰገራ ቅርጾች አሉ የሚለውን እስኪ እንመልከት። የመጀመሪያው የተፈረፈረ አይነት ልክ አሁን የፍየል ወይ የበግ ሰገራ አይታችሁ ከሆነ እንደዚህ እንደ በጠጥ ነገር እንደሚባለው ማለት ነው። የተፈረፈረ ነገር ነው ማለት ነው። እንኛው ይሄ የድርቀት ምልክት ነው። ከፍተኛ የሆነ የድርቀት ምልክት ነው። ሰገራችን የመንጠብጠብና የተፈረፈረ አይነት ሰገራ ይኖራል ማለት ነው። በጣም ህመም ይኖረዋል። ደግሞ ሽንት ቤት ስንጠቀም ህመምም አለው። ስትሬን እናደርጋለን። የማማጥ አይነት ስሜትም ይኖረናል ማለት ነው። ስለዚህ ይሄ ደግሞ በተለይ ለፊንጢጣ ክንታሮትም የማጋለጥ እድሉ ሰፊ ነው ማለት ነው። እንደዚህ አይነት ችግር ካለ መድኃኒቶችም እንደዚህ ሊያደርጉ ይችላሉ። በነገራችን ላይ መድኃኒቶችም እንደዚህ አይነት የሰገራ ድርቀት እንትናችንን የሆድ እቃችንን ፈሳሽ በከፍተኛ ሁኔታ የሚመጡ ሊሆኑ ይችላሉ ማለት ነው። ሌላኛው አመጋገባችን ነው ለድርቀት ለእንደዚህ አይነት ሰገራ በተለይ ጣፋጭ ምግቦችን የምናዘወትር ስኳር የበዛባቸው ምግቦች እንዲሁም ደግሞ ከፍተኛ የሆነ ፕሮቲን የምንመገብ ከሆነ በተለይ ስጋ ማለት ነው። ስጋ አዘውትረን የምንመገብ ከሆነ ከፍተኛ የሆነ ለረዥም ጊዜ ስለሚቆይ በተለይ ፕሮቲን ምግቡን ፈሳሹን በሙሉ ይመጠዋል ማለት ነው፣ ሆድ እቃችን ላይ ያለውን። ስለዚህ ፕሮቲን ያጋልጣል። ጣፋጭ ምግቦች ለዚህ ያጋልጡናል። አካላዊ እንቅስቃሴ አለማድረግ፣ ቅድም እንደነገርኳችሁ ጡንቻዎቻችን ዘገምተኛ ይሆናሉ። ስለዚህ ለረዥም ሰዓት ሰገራችን አንጀታችን ላይ ይቆያል። ያ ደግሞ ብዙ ውሃ ይመጠጣል ማለት ነው። ከሰገራው ላይ እንደነገርኳችሁ 75% ውሃ ነው ብያችኋለሁ። ሰገራ በቆየ ቁጥር ግን ከሶስት ቀን በላይ በቆየ ቁጥር ሙሉ በሙሉ ይመጠጣል ሰውነታችን ይመጠዋል ማለት ነው። ያ ደግሞ ለአውቶ ቶክሲሲቲ ወይም ደግሞ መልሶ መርዛማ ነገሮች ራሱ ወደ ሰውነታችን ይገባሉ ማለት ነው። ያ ደግሞ ለጤናችን አደጋ ነው ማለት ነው። ስለዚህ የፈሳሽ እጥረት እንዲሁም ደግሞ የፋይበር ምግቦችን እጥረት በተቃራኒው ጣፋጭና ፕሮቲን ምግቦችን የምናዘወትር ከሆነ ፈሳሽን ማንወስድ ከሆነ የፋይበር ምግቦችን ማንወስድ ከሆነ ለእንደዚህ አይነት ሰገራ የተፈረፈረ የደረቀ ሰገራ ይኖረናል ማለት ነው። ሌላኛው የተቀጣጠለ ወይም ደግሞ ይሄ የወይን ቅርጽ አይነት ይሄ ግሬፕ ፍሩት የምንለው አይነት ማለት ነው። ወይም ደግሞ ትል ይሄ ምንድነው ግራስ ሆፐር ወይም ደግሞ ካተርፒላር የሚባል ወርም አለ፣ የትል አይነት። እንደዚህ አይነት ቅርጽ ያለው ሰገራ የተቀጣጠለ ማለት ነው። እንደ መጀመሪያ ሆኖ ነገር ግን የተቀጣጠለ ሰገራ ካለን ይሄ ደግሞ መጠነኛ የሆነ ሞዴሬት የሆነ የሆድ ድርቀት ምልክት ነው። መጠነኛ የሆነ ማለት ነው። ከመጀመሪያው የተሻለ ማለት የመጀመሪያው የከፋ ነው። ከመጀመሪያው እንግዲህ ተመሳሳይ ነው፣ መንስኤው ከመጀመሪያው ጋር ተመሳሳይ ነው። የፈሳሽ እጥረት መድኃኒቶች ሊሆኑ ይችላሉ፣ ጣፋጭ ምግቦችና የፕሮቲን ምግቦች ማዘውተር ሊሆን ይችላል፣ የፋይበር ምግቦችን አለመመገብ፣ አካላዊ እንቅስቃሴ አለማድረግ ለዚሁ ለተቀጣጠለ ሰገራ ወይም ደግሞ ይሄ የትል አይነት ቅርጽ ያለው እንትን የሰገራ አይነት እንዲኖረን ያደርጋል። ይህም እንደዚሁ ህመም ይኖረዋል፣ ማስማጥ ሊኖረው ይችላል። ይህም ከፍተኛ የሆነ ለፊንጢጣ ክንታሮት የማጋለጥ እድሉ ሰፊ ነው፣ ህመምም ስላለው ለማማጥም ስለሚዳርገን ማለት ነው። ለረዥም ሰዓት ደግሞ ሽንት ቤት እንድንቀመጥም ሊያደርገን ይችላል። ስለዚህ ሁለተኛው ነው። ሶስተኛው ድቡልቡል ወይም ደግሞ ሱሳጅ ሴፕ ወይም ደግሞ ይሄ ምንድነው የሚባለው
ኩኩምበር ሼፕ ወይም ደግሞ የበቆሎ ቅርጽ ሊሆን ይችላል። የበቆሎ ቅርጽ አይነት ቅርጽ ሊኖረው ይችላል። ይሄንኛው ጤናማ ነው አክቹአሊ፣ ህመምም የለውም። ተወሰነ ከአመጋገብ ጋር ከምግቦች ጋር በተያያዘ ግን እንደዚህ አይነት ቅርጽ ሊወጣ ይችላል። የበቆሎ ቅርጽ አይነት ወይም ድቡልቡልነት ተሰነጣጠቀ፣ በመሃሉ የተሰነጣጠቀ ነገር ሊኖረው ይችላል ሰገራው ማለት ነው። ይሄንኛው ያን ያክል መጥፎ አይደለም፣ ጤናማ ነው። ከምግብ ሊለያይ ይችላል እንደዚህ አይነት ማለት ነው። ሌላ አራተኛው ድቡልቡል ሆኖ ለስላሳ የሆነ ማለት ነው። ይሄንኛው ልክ የባብ ቅርጽ ወይም ደግሞ ስኔክ ሼፕ አይነት ማለት ነው። ይሄ ለስላሳ ነው፣ የተደቦለቦለ ነው፣ ኖርማል የሚባለው ነው ማለት ነው። ይሄንኛው በጣም ጤናማ የሚባለው ነው። ጥሩ ፈሳሽ ወስደናል፣ ጥሩ ፋይበር ምግብ ተመግበናል ማለት ነው። ስለዚህ ከዚህ ውጭ የሆነ ነገር ነው ማለት ነው መጥፎ የሚባለው ማለት ነው። ይሄንኛው እንደ ቤዝ ላይን የሆነ የሰገራ ቅርጽ ነው ማለት ነው። አራ አምስተኛው የኩኪስ አይነት ቅርጽ ማለት ነው። ኩኪስ ወይም ደግሞ ቺክን ኑጌት የሚባል እንትን አለና የዛ ቅርጽ ያለው ሰገራ እስከሆነ የኩኪስ አይነት ቅርጽ የተፈረፈረ ሆኖ የተወሰነ ቅርጽ አልባ የሆነ ሰገራ ማለት ነው። ይህንኛው የፋይበር ምግቦች እጥረት ሲኖር ነው ማለት ነው። የፋይበር ምግቦች እጥረት አለ፣ ህመምም ላይኖረው ይችላል። ወይም ደግሞ የምግብ አለመመጠጥ በተገቢው ሁኔታ ምግቡ ጤናማ የሆኑ ንጥረ ነገሮች ወደ ሰውነታችን አልተመጠጡ ማለት ነው። የሆድ ጋዝ ሰውነታችን ውስጥ በተለይ ሲበዛ ማለት ነው። ወይም ባክቴሪያ በጣም ሰገራውን ለረዥም ሰዓት እንትን ሲለው ማለት ነው፣ ሲያብላለው ማለት ነው። ወይም የበሰበሰ ማለት ነው ምግብ ማለት ነው። ከፍተኛ የሆነ ስብ መመገብም ለዚህ ሊዳርገን ይችላል ማለት ነው። ስለዚህ የዚህ አይነት ቅርጽ የፋይበር ምግቦች እጥረት ወይም ደግሞ ጣፋጭ ምግቦችን ስናበዛ እና ከፍተኛ ስብ ያላቸውና ቅባታማ ምግቦችን ስናበዛ እንደዚህ አይነት የኩኪስ ወይም ደግሞ ቺክን ኑጌት አይነት ቅርጽ ያለው ሰገራ ሊወጣን ይችላል ማለት ነው። መፍትሄውን ወደኋላ ላይ ነግራችኋለሁ። ስድስተኛው ቅርጽ ደግሞ መጠነኛ ወይም ደግሞ መጠቀጠን ያለ መጠነኛ ወይም ደግሞ የገንፎ ቅርጽ አይነት ወይም ደግሞ ይሄ ፒነት በተር የለውዝ ቅቤ አይነት። ይህንኛው ደግሞ ምንድነው ህመም የለውም አክቹዋሊ፣ የምግብ አለርጂዎች ሲኖርብን ነው። በተለይ የበላነው ምግብ በትክክል ወደ ሰውነታችን ሳይገባ ሲቀር ማለት ነው፣ ወደ ተቅማጥ አይነት ሊወስደው ያለ ማለት ነው። ስለዚህ የሆድ ዕቃ ኢንፌክሽን በተለይ ባክቴሪያ ወይ ፈንገስ ሊሆን ይችላል ወይ ቫይረስ ሊሆን ይችላል፣ ሆዳችንን ሲያመን እንደዚህ አይነት በጣም ከፍተኛ የሆነ ሽታ ይኖረዋል። ወይም ደግሞ አንዳንድ ጊዜ ሰገራ ማቅጠኛ መድኃኒቶችንም ስንወስድ እንደዚህ አይነት ሊከሰት ይችላል። ሽታ ግን በጣም መጥፎ ሽታ አለው፣ ምክንያቱም ባክቴሪያዎች አዲስ ሲጀምሩን ማለት ነው። እንደዚህ አይነት ነገር ካለ የምግብ አለርጂ ወይ ሲኖርብን ነው፣ ወይም ደግሞ ኢንፌክሽን አይነት ሰውነታችን ውስጥ አለ ማለት ነው። ስለዚህ ቶሎ ብለን ወደ እርምጃ መሄድ አለብን ማለት ነው። አለበለዚያ ይህን ችላ ካልነው ወይም መጠነኛ የሆነ ቀጠን ያለ የገንፎ ቅርጽ ያለውን ሰገራ አይተን ዝም ካልነው ወደ ፈሳሽ ወይም ደግሞ ወደ ተቅማጥ ሊቀየር ይችላል ማለት ነው። በተለይ ይሄ ነገር በቀን ከሶስት ጊዜ በላይ ሰገራ የምንጠቀም ከሆነ በቀን ማለት ነው እና የምግብ አለመመጠጥ ነው የሚያሳየው ማለት ነው። የምግብ አለመመጠጥ ይከሰታል። በተለይ ቀጭን ከሆነ የምግብ አለመመጠጥ በቀጥታ ከሰውነታችን ውጭ ይወገዳል ማለት ነው። ጥቅም ሳይሰጠን ከፍተኛ የሆነ የምግብ መመረዝ ሲኖር ነው እንደነገርኳችሁ ባክቴሪያ ወይ ፈንገሶች ሲበዙብን ማለት ነው። ወይ የተለያዩ ጥገኛ ተህዋሲያን ማለት ነው። ኬሚካሎችም የተለያዩ የማቅለሚያ የበዛባቸው ኬሚካሎች የተቀነባበሩ ምግቦችንም ስንመገብ በተለይ ይሄ ጠቃሚ ያልሆኑ ባክቴሪያዎችን በማጥፋት ጎጂ ባክቴሪያዎች ይበዛሉ። ያ ደግሞ ለዚሁ እንዳልኳችሁ ለወተሪ ዲያሪያ ውሃማ የሆነ ፈሳሽ እንትን ተቅማጥ ይከሰታል ማለት ነው። ሽታም መጥፎ ይኖረዋል። ስለዚህ እንደዚህ አይነት ነገሮች ካሉ ሲሪየስሊ ቼክ ማድረግ ያስፈልጋል፣ ምርመራ ማድረግ ያስፈልጋል ማለት ነው። ሌላኛው በጣም ቀጭን ከሆነስ ስስና ጠፍጣፋ ከሆነስ በጣም ቀጭንና በጣም ልክ እንደ እርሳስ ወይም ደግሞ እንደ እስክሪብቶ በጣም ቀጭን አይነት ሰገራ ካለ ደግሞ ይሄ ደግሞ ምንድነው የሚያመላክተው የአንጀት ውስጥ እጢ ሊኖር ይችላል። እነዚህ ፖሊፕ፣ ዳይቨርቲኩላይተስ ወይም ካንሰር ሊሆን ይችላል የአንጀት ውስጥ ማለት ነው። እነዚህ አይነት ሊሆን ይችላል። ስለዚህ የአንጀት መታጠፍም ሊሆን ይችላል፣ ኦብስትራክሽን እንለዋለን። እንደዚህ አይነት ነገር ሊኖር ስለሚችል ወይም ደግሞ ባዕድ ነገር ፎሬን ኦብጀክት ነገር ለምሳሌ ማስቲካ ተጽዕኖ እንዳለው ጥናቶች ያሳያሉ። በተለይ ህጻናት ማስቲካ ይውጣሉ። ማስቲካን ለረዥም ጊዜ ተደጋግመን የምንውጠው ከሆነ በተለይ ማስቲካ አንዳንዱ ማስቲካ ዳይጀስቴብል የማይሆን አለ በጣም እንደ ፕላስቲክ አይነት የሆነና በጨጓራ የማይፈጭ ማለት ነው። እንደዚህ አይነት ፕላስቲክ ነገሮችን በተለይ ልጆች ከዋጡ አንጀታቸው ላይ ይጠራቀምና ሰገራችሁ ማለፊያ ያ ስለሚያጣ ወይም በትንሹ በቀጭኑ ብቻ ነው የሚያልፈው ማለት ነው። ስለዚህ እንደዚህ አይነት ነገር ከተደጋገመባችሁ ይሄ ሊሆን ስለሚችል ምርመራና ቼክ ማድረግ ያስፈልጋችኋል። አሁን ደግሞ ወደ ቀለሙ ነው የምንመጣው። ቅርጹን ካየን ቅርጹን አይተን ጤንነታችንን ከተነበይ ወደ ቀለሙ ነው። የመጀመሪያው ቀይ ቀለም ነው። ቀይ ሰገራ እንግዲህ ከወጣብን ምንድን ነው እንግዲህ የመጀመሪያው በተለይ ከአንድ ቀን ወይ ከሁለት ቀን በፊት መድኃኒት ወስደን ከሆነ ማስተዋል ያስፈልጋል። መደንገጥ የለብንም፣ ምክንያቱም መድኃኒቶችም ሰገራችን ሊቀይሩ ስለሚችሉ እና ምግብ የተለያዩ ምግቦች አሁን ለምሳሌ እንደ ቀይ ስር ሊሆን ይችላል። ሌሎች ሰገራችንን ቀይ የሚያደርጉ የተለያዩ ምግቦች አሉና እነሱን ከአንድ ቀን ከሁለት ቀን በፊት ወስደን ከሆነ መደናገጥ አያስፈልግም። እነሱን መጠበቅ ነው፣ ሰገራው ይቀየራል ማለት ነው። ከዚያ ውጭ ከሆነ ግን ለምሳሌ ቀይ ሰገራ በተለይ ደማቅ ከሆነ ማለት ነው፣ በተለይ የቡና ዱቄት ግራውንድ ኮፊ አይነት ቀለም ያለው ሰገራ ማለት ነው፣ ዳርክ የሆነ ድምቅ ያለ ማለት ነው፣ ወይም ጠቆር ያለ ከሆነ
ያንጀት ወይም ደግሞ የጨጓራ አልሰር ወይም ደግሞ ቁስለት ሊሆን ይችላል ማለት ነው። ወይም ደግሞ ጨጓራችን የላይኛው ወይም ደግሞ አፐር ጂአይ ብሊዲንግ ምን ነው ማለት ነው። ወደ ላይኛው ያንጀት ክፍል ወይም ደግሞ ወደ ጨጓራችን ላይ ቁስለት ወይም ደግሞ የሆነ የደማ ደም የሚፈጠር የቆሰለ የጨጓራ ክፍል ወይ አንጀት ክፍል አለ ማለት ነው። ስለዚህ ያ በሰገራ መልክ እንግዲህ ዳይጀስት ያደረገ በሰገራ መልክ ጥቁር ብሎ ሊወጣ ይችላል ማለት ነው። ጠቆር ያለ ደማቅ የሆነ እንትን ማለት ነው። ሌላኛው በጣም ብራይት ቀይ ከሆነስ? በጣም ቀይ ከሆነ ያንኛው ጠቆር ያለ ነው። ጠቆር ያለ ከሆነ ነው በጣም ድምቅ ያለ ደም የሚመስል ደም ከሆነ ደግሞ ትክክለኛ ልክ እንደዚህ ማለት ነው። እንደዚህ እንዳያስኩት እስክሪብቶ ማለት ነው። እንደዚህ በጣም ቀይ የሚሆን ከሆነ ምንድነው ማለት ነው? የአንጀት ካንሰር ሊሆን ይችላል፣ ኪንታሮት ሊሆን ይችላል። እንዲሁም ደግሞ የአንጀት ውስጥ የተለያዩ ፖሊፕ ወይም ደግሞ አልሰር ቁስለት ሊሆን ይችላል። ወይም ደግሞ ከታችኛው ይሄ ኮሎሬክታል ካንሰር የወፍራሙ አንጀት አካባቢ ላይ ካንሰር ሊኖር ይችላል ማለት ነው። ወይም ደግሞ እጢ ያለ ማለት ነው እና የፊንጢጣ ኪንታሮትም ሊሆን ይችላል ማለት ነው። ስለዚህ በተለይ ተደጋግሞ ሊሆን ይችላል። አልፎ አልፎ እንደዚህ አይነት ነገር የሚከሰት ከሆነ ሲሪየስሊ ወደ ሕክምና ቦታ መሄድ አለባችሁ ማለት ነው እና መጥፎ ሽታም ሊኖረው ይችላል። በተለይ ይሄ ደማቁ ማለት ነው ደማቁ ወይም ደግሞ የቡና ቀለም ያለው ከሆነ በጣም ሽታ ይኖረዋል። ስለዚህ እንደዚህ አይነት ነገር ችላ ማለት የለባችሁ። ሁለተኛው ነጭ ወይም ግራጫ ነው። ነጭ ወይም ግራጫ ምንድነው? እንግዲህ መጀመሪያ እንደነገርኳችሁ ምግብና ምግቦችን የምትወስዱ ከሆነ ምግባችሁ ከሆነ ምናልባት አመጋገባችሁ ከሆነ አቋርጣችሁ ቴስት ማድረግ ትችላላችሁ። መድኃኒቶችንም እንደዚያው የምትወስዱ ከሆነ ምንም መጨናነቅ አያስፈልጋችሁም። ግን በዋናነት ምንድን ሊሆን ይችላል ማለት ነው? የሐሞት ፈሳሽ እጥረት ሊሆን ይችላል ማለት ነው። ወይም ደግሞ የሐሞት ቱቦ ባይል ዳክት የምንለው ብሎክ ተደርጓል ወይም ደግሞ ተዘግቷል ማለት ነው። ስለዚህ ኦብስትራክሽን አለ ማለት ነው። በቂ የሆነ ሐሞት ምክንያቱም ሰገራችንን መልኩ ጤናማ የሚባለው የሰገራ ቀለም አይነት ወደኋላ ላይ ነግራችኋለሁ። ዋነኛው የሐሞት ፈሳሽ ነው ቀለሙን የሚቀይረው ማለት ነው በዋናነት። ስለዚህ በቂ የሆነ ሐሞት ከሌለ ግራጫ ይሆናል ሰገራችን። ወይም ደግሞ የሐሞት እጢ ሊኖር ይችላል ወይ የጉበት ላይ ችግሮች ሊኖሩ ይችላሉ ማለት ነው። ስለዚህ ይህንን ማስተዋል አለባችሁ ወይም ደግሞ መጠራጠር አለባችሁ ማለት ነው። የጉበት ወይም ደግሞ የሐሞት ችግር ሊኖር ይችላል። ሌላኛው የቆሽት ችግር ወይም ደግሞ ፓንክሪያታይተስ የምንለዋለ እሱ ሊሆን ይችላል ማለት ነው። ስለዚህ የቆሽት ችግር ካለ የጉበት ወይም የሐሞት ችግር ካለ እንደነዚህ አይነት ግራጫ የሆነ ነጭ የሆነ ሰገራ ሊኖረን ይችላል ማለት ነው እና ሰገራችን ደግሞ ይንሳፈፋል ማለት ነው። የመንሳፈፍ አይነት በተለይ ሽንት ቤት ላይ ስንጠቀም ሰገራው የሚንሳፈፍ ከሆነ ውሃ ላይ ማለት ነው የማይዘቅጥ ከሆነ ይሄ እንግዲህ ከፍተኛ የሆነ ስብ አለው ማለት ነው። ሰገራው በቂ የሆነ ስብ ወደ ሰውነታችን የሚፈጭ ሐሞት ፈሳሽ ስለሌለ ስቡ እንዳለ ሰገራችን ጋር ይወጣል። ስብ ደግሞ በውሃ ላይ ይንሳፈፋል ማለት ነው። ስለዚህ ይህንን ማየት አለባችሁ። ሽንት ቤት ላይ ሄዳችሁ እንደዚህ አይነት ነገር ካለ ቼክ ማድረግ ምርመራ ማድረግ ያስፈልጋል። ሌላው ጥቁር ሰገራ ነው። ጥቁር እንደነገርኳችሁ እንግዲህ ምግብና መድኃኒቶች ላይ የምንወስዳለን አንወስድም የሚለውን ነገር መጀመሪያ ቼክ አድርጋችሁ ከዚያ ውጭ ግን አዲስ የተወለዱ ህጻናት ወይም ደግሞ ሚኮኒየም ዲስቻርጅ ይኖራቸዋል። አዲስ የተወለዱ በተወለዱ በመጀመሪያው ሳምንት ላይ ጥቁር ያለ በጣም የጠቆረ ሰገራ ወይም ደግሞ ሚኮኒየም ፑፕ ወይም ደግሞ ስቱል ይባላል። አዲስ የተወለዱ ህጻናት ጥቁር ያለ ሰገራ ሊወጣቸው ይችላል። ያን መደናገጥ አያስፈልግም። ሌላው የአንጀት ወይም የጨጓራ ቁስለት ቅድም ላይ እንደነገርኳቸው በጣም ወደ ቡናማ ወደ ኮፊ ግራውንድ አይነት ነገር ወይም ደግሞ በጣም ጥቁር ያለ ከለር ያለው ሰገራ ካለ የአንጀት ውስጥ ወይም የጨጓራ ቁስለት አልሰር ሊሆን ይችላል። እየደማ ነው ማለት ነው። ውስጡን አናውቀውም እንጂ በተለይ ክብደታችን የሚቀንስ ከሆነ ደማነስ በተደጋጋሚ ያጋጥመን ከሆነ ምግብ ፍላጎታችን የሚዘጋ ከሆነ የውስጣዊ አልሰር ችግር አለብን ማለት ነው። በተለይ ይሄ ድርቀትም ካለ ሰገራ ላይ በተለይ መጥፎ ሽታ ካለ ይሄ ሕክምና ያስፈልገዋል። ውስጣችሁ መታየት አለበት ማለት ነው። ሌላው አራተኛው አረንጓዴ ሰገራ ካለ እንደነገርኳችሁ ምግብና መድኃኒቶቹን የምትወስዱ ከሆነ መጀመሪያ መጠበቅና መታገስ ለውጥ እንዳለው ማወቅ ትችላላችሁ። ሌላው ከለለስ የአንጀት ኢንፌክሽን ሊሆን ይችላል ወይም ቁስለት ሊሆን ይችላል ማለት ነው። አረንጓዴ በተለይ ህፃናት ላይ አረንጓዴ ሰገራ ካለ ዳይፐራቸው ላይ አረንጓዴ ሰገራ ካያችሁ በቃ የባክቴሪያ ወይ የቫይረስ ወይ ደግሞ ሌላ የፈንገስ ኢንፌክሽን አለባቸው ማለት ነው። ስለዚህ ቶሎ ብላቸው ወደ ህክምና መውሰድ አለባቸው አረንጓዴ ሰገራ ከሆነ ማለት ነው። ሌላው ምግብ ደግሞ ሳይፈጭ ቶሎ ሲወገድ ነው ይሄ ነገር የሚከሰተው። ምግብ የበላነው ምግብ በቂ የሆነ ሐሞት ጋር በደንብ በሐሞት ሳይፈጭ ሲቀር ማለት ነው። የበላነው ምግብ ወዲያውኑ ቶሎ ወደ ሰውነታችን ሳይገባ ማለት ነው ወዲያውኑ የሚወገድ ከሆነም አረንጓዴ ሊሆን ይችላል። ሽታ የተወሰነ ሽታ ሊኖረውም ይችላል ማለት ነው። ስለዚህ እንደዚህ አይነት ካለ አረንጓዴ ሰገራ ይሄ ነው ማለት ነው። ሌላው ቢጫ ሰገራ ነው። ቢጫ ሰገራስ ምንድን ነው? ቢጫ እንግዲህ ምግብ ላይ እና መድኃኒቶች ላይ አሁንም ቢሆን ማተኮር ያስፈልጋል። እነሱም ስለሚቀይሩ እነሱ ከሌለ ምንድን ነው? በተለይ የሚያጠቡ ህጻናት ጡት የሚጠቡ ህጻናት ማለት ነው። የሚጠቡ ህጻናት ሰገራቸው ቢጫ ነው፣ ምንም ችግር የለውም። ይሄ ኖርማል ነው ማለት ነው። ይሄኛውም የሐሞት ፈሳሽ እጥረት ሊከሰት ይችላል ማለት ነው። በተለይ ከፍተኛ የሆነ ስብ የምንመገብ ከሆነ ቅባት፣ ዘይታማ ምግቦችን አዘውትረን የምንመገብ ከሆነ ማለት ነው እንደነዚህ አይነት ሊኖር ሰገራ ሊከሰት ይችላል። ቢጫ ማለት ነው። ከፍተኛ ሽታ ሊኖረው ይችላል። እንደገና ደግሞ ሽንት ቤት ላይ ደግሞ ስንሄድ ሰገራችን በጣም እንትን አይልም፣ በጣም ይጣበቃል። የማጣበቃ
አይነት ባህሪ አይለቅም። አጥባ ነው ለራሱ በተለይ ከደረቀ አይለቅም። አለቅም የሚለን ከሆነ በውሃ በጣም የሚያስቸግር አይነት ከሆነ የሐሞት ፈሳሽ እጥረት አለ ማለት ነው። በተወሰነ መልኩ በተለይ የጉበት ስብ ያለባቸው ሰዎች እንደዚህ አይነት ሰገራ ይኖራቸዋል። ሰገራቸው ደግሞ ወዛማ ይሆናል። በጣም ቅባታማ የሆነ ሰገራ ይኖራቸዋል። ይሄ የሐሞት ፈሳሽ በተለይ የጉበታችን ላይ ችግር ሲኖርና ሐሞታችን ደካማ ፈሳሽ ሲኖረው ማለት ነው። ወይም የጉበት ስብ ያለባቸው ሰዎች እንደዚህ አይነት ሰገራ ይወጣቸዋል። ስለዚህ ይህንንም ቼክ ማድረግና ማስተካከል አለባቸው። ሌላው ኖርማል የሚባለው ጤናማ የሚባለው ቡናማ ነው ማለት ነው። ቡናማ ወይም ደግሞ ቾኮሌት ከለር ማለት የቾኮሌት አይነት ከለር ካለ ይሄ ጤናማ ነው። እንደሚታወቀው እንግዲህ ቡናማ የሚባለው የሰገራ አይነት የሚፈጠረው የሐሞት ፈሳሽ፣ የሞቱ የቆዳ የሞቱ የቀይ የደም ሴሎች፣ ያልተፈጩ ምግቦችና የሞቱ ጥገኛ ተዋሲያን እና ፈሳሽ 75% ፈሳሽ ሆኖ በአንድ ላይ ሆኖ የሚፈጠረው ኖርማል እና ትክክለኛ ቅርጹ ደግሞ ድቡልቡልና ለስላሳ የሆነ ልክ እንደ ኩኩምበር አይነት ቅርጽ ያለው ወይም ደግሞ እንደ ባባ አይነት ቅርጽ ያለው ኖርማል የሚባለውና ጤናማ ቡናማ ከለር ነው ማለት ነው። እንግዲህ ደግሞ መጨረሻ ላይ ጥንቃቄዎችን ማድረግ በተለይ ይህንን ነገር ለመቅረፍ በማየት ሰገራችሁን መጠኑን ቅርጹን በማየት ብቻ ጥንቃቄ በማድረግ በቀላሉ መቅረፍ ትችላላችሁ። ካልሆነ ደግሞ መቼ ነው ወደ ሕክምና መሄድ ያለባችሁ የሚለውን ንገራችሁ። የመጀመሪያው በቂ ፈሳሽ መውሰድ፣ ይሄ ምንም ድርድር የለውም። ምክንያቱም ሰገራችን 75% ከፈሳሽ የተሰራ ስለሆነ በቂ ፈሳሽ መውሰድ ያስፈልጋል፣ ከ2-3 ሊትር። ሌላው የፋይበር ምግቦችን ነው። የፋይበር ምግቦች እንግዲህ በሁለት ነው የሚከፈሉት፣ ሶሉብልና ኢንሶሉብል፣ የሚሟሙና የማይሟሙ አሉ። ወይም ደግሞ ሶሉብል የምንለው ይሄ የሚሟሟ የሚባለው ሰገራችን እርጥበት እንዲኖረው የሚያደርገው በቀላሉ እንዲወጣ የሚያደርግ ነው። ኢንሶሉብል የሚባለው ደግሞ በልኪ እንዲሆን ትልቅ እንዲሆን እና በቀላሉ በፕሬዠር በግፊት እንዲወጣ የሚያደርግ ምግቦችን የፋይበር ምግቦችን ማዘውተር ነው። እንግዲህ በርካታ የፋይበር ምግቦች አሉ። በተለይ አትክልትና ፍራፍሬዎቹ ሊሆን ይችላሉ። የተለያዩ ውሃና በተለይ ፈሳሽ ነገር ያላቸው አትክልትና ፍራፍሬዎችን በብዛት አዘውትሮ መመገብ ይመገባል። በተለይ የፕሮቲን ምግቦችን በተወሰነ መጠነኛ የሆነ የፕሮቲን ምግቦችንም በመጨመር ማለት ነው፣ ሳይበዛ ማለት ነው። ሌላው አካላዊ እንቅስቃሴ ማድረግ ነው። ምክንያቱም የአካላዊ እንቅስቃሴ ስንሰራ ሰውነታችን በቂ የሆነ ስሙዝ መስሎች የምንላቸው አሉ። እነሱ በቂ የሆነ ኦክሲጅንና ደም ስለሚያገኙ የምግብ ሽርሽሪታችን ጤናማ ይሆናል። ሌላው በቂ እንቅልፍ መተኛት። አካላዊ እንቅስቃሴ ስናደርግ ያው በቂ እንቅልፍ እንተኛለን፣ ድብርትንም እንቀንሳለን ማለት ነው። ስለዚህ እነዚህ ነገሮች መስተካከል ያለባቸው ናቸው። ውስጣዊ ህመምን ቶሎ መታከም ያስፈልጋል። በተለይ የሰገራችን ሲለወጥ ሁልጊዜ ኮሸስ መሆን አለብን፣ ጥንቁቅ መሆን አለብን ማለት ነው። ወዲያውኑ ቶሎ ወደ ሕክምና ቦታ መሄድ አለብን። በተለይ ቀይ የሰገራ ነጭ፣ እንዲሁም ደግሞ ቢጫ አይነት ሰገራ ካለን ወይም ደግሞ እዚህ ነገርኳቸው ቅርጾች ከተለዋወጡ ሲሪየስሊ ቶሎ ወደ ሕክምና መሄድ ነው። ሌላው ሽንት ቤት ብዙ መቀመጥ አያስፈልግም ማለት ነው እና አቀማመጥን ማሳመር ያስፈልጋል። በተለይ 90 ዲግሪ መቀመጥ የለብንም ሽንት ቤት ስንጠቀም። 90 ዲግሪ ሳይሆን 35 ዲግሪ ነው መቀመጥ ያለብን ማለት የተወሰነ እንደ ስኳት አይነት ዘንበል ብለን ማለት ነው። አለበለዚያ 95 ዲግሪ የምንቀመጥ ከሆነ ቶሎ ብሎ ሰገራ ሊያወጣ ይችላል። ያ ደግሞ ለረዥም ሰዓት አንድ ሰው ከ10 ደቂቃ በላይ ሽንት ቤት መጠቀም የለበትም። እኛ ብዙዎቻችን ስልክ በመጠቀም ወይም ደግሞ ሌላ ነገር በማየት ሽንት ቤት ለረዥም ጊዜ መጠቀም ለደም ስሮቻችን በፊንጢጣ ዙሪያ ያሉ ደም ስሮቻችን ችግር ይገጥማቸዋል። ያ ደግሞ ለፊንጢጣ ክንታሮት ይዳርጋል ማለት ብዙ ሰዓት መቀመጥ አይመከርም እና ስንቀመጥም 90 ዲግሪ ሳይሆን 35 ዲግሪ ነው እና በተመሳሳይ ሰዓትና ጊዜም ደግሞ ሽንት ቤት መጠቀም አለብን። ያ ማለት ፍሪኩዌንሲውን ለማስተካከል ማለት ነው። ሀቢቹዋል እንዲሆን ተለምዶ እንዲሆን ጠዋት ወይ ላይ ከሆነ ወይ ጠዋት ወይ ማታ ከሆነ ማታ ወይ ቀን ላይ ከሆነ ቀን ብናደርገው እና ያችን ጊዜ ባናሳልፈው ማለት ነው ብናስለምደው በጣም ጥሩ ነው። ይሄ ደግሞ ለጤናችን በጣም ወሳኝ ነው። በቀላሉ በሰዓቱ ይመጣል ማለት ነው። ይሄ ፕሮግራም እንዲሆን ባዮሎጂካል ፕሮግራሚንግ ነው ይሄ። ስለዚህ እነዚህን ሌላው ከሶስት ቀን በላይ ከቆየ ወደ ሕክምና መሄድ ያስፈልጋል። ሰገራ ሳይወጣን ከሶስት ቀን በላይ ከቆየ ይሄ የጤና ችግር ነው፣ መሄድ አለብን ወይም ደግሞ ማስተካከል ያለብን ነገሮች ማስተካከል አለብን ማለት ነው። እሺ፣ ሌላው የካፌን መጠጦችን መቀነስ ነው። የካፌን መጠጦች አልኮል መጠጥ ሊሆን ይችላል፣ የተለያዩ እነዚህ የለስላሳ መጠጦች ዝርያ ሊሆን ይችላሉ፣ ቡና ሊሆን ይችላል። ቡና በነገራችን ላይ በተወሰነ መልኩ ሳይበዛ 1 ካፕ 2 ካፕ ጥሩ ነው፣ ለምግብ ሽርሽሪት ያግዛል፣ ይሆን ድርቅ ላለብን ሰዎች ግን ሲበዛ ግን እንትን ነው ፈሳሽን በከፍተኛ ሁኔታ ከሰውነታችን እንዲወገድ ወይም ደግሞ ዳይሮቲክስ ነው ሽንት ሽንት ስለሚለን ፈሳሽ ከሰውነታችን እንዲወገድ ያደርጋሉ። በተለይ የአልኮል መጠጥና የለስላሳ መጠጦች እንዲሁም ቡና ሲበዛ የካፌን መጠጥ ጥሩ አይደለም። ሌላው ጣፋጭ ምግቦችን መቀነስ አለብን። ስኳር በጣም ከፍተኛ ውሃ ይመጣል ማለት ነው። ሰገራችን ደረቅ የሚሆነው ጣፋጭ ምግቦችን ስናበዛ ነው። ጣፋጭ ምግቦች ደግሞ ፈሳሽ ይመጣሉ ማለት ነው። ጣፋጭ ምግቦች ከፍተኛ ፕሮቲንም እንደዛው በፕሮቲን በተለይ የስጋ ውጤቶችን በጣም አብዝተን የምንመገብ ከሆነ የሰገራችን ፈሳሽ ይዘት ይቀንሳል። ስለዚህ እነዚህ ማስተካከል ያለባቸው ናቸው። ሰፕልመንትስ እንዴት መውሰድ እንችላለን? በተለይ የሐሞት እጥረት ችግር በተደጋጋሚ የሚከሰትብን ከሆነ የሐሞት ጨው መውሰድ እንችላለን። በተለይ ሰገራችን ቢጫ ወይ ነጭ ምናምን እየሆነ የሚያስቸግረን ከሆነ የሐሞት ጨው ወይም ደግሞ ባይል ሳልት የምንለው አለ። ይሄ የሐሞት ምርታችንን ይጨምርልናል። ይህን መውሰድ እንችላለን። የማግኒዥየም ሰፕልመንት፣ የማግኒዥየም ደግሞ ሆድቃችን ውስጥ ያሉ ጡንቻዎችን ሪላክስ እንዲያደርጉና በቀላሉ ሰገራ እንዲወገድ ያደርጋል ማለት ነው። ሌላው የሰገራ ማቅጠኛ መድኃኒት
መድኃኒቶችም አሉ ላግዛቲቭ ምንላቸው። እነሱ የሰገራ ማቅጣኛ በሐኪም ትዕዛዝ ነው አክቹዋሊ የሚወሰዱት። ከአንድ ሳምንት በላይ መወሰድ የለባቸውም አደጋ ስላላቸው ወይም እንዲላመድ ስለሚያደርጉ ማለት ነው። እና ፈሳሽ ደግሞ ለብ ያለ ውሃ ብንጠጣ፣ በተለይ ብዙ ጊዜ ቀዝቃዛ ውሃ መጠጣት የተለመደ ነው። እሱ ደግሞ ለጤና ለምግብ እንሽርሽር በተለይ ለሰገራ አደጋ ስለሆነ ለብ ያለ ውሃ ነው ማለት ነው። ለጤና በጣም ጥሩ ነገር ማለት ነው። እና ቡና ደግሞ ጥሩ ነው። ቡናም አልፎ አልፎ ብትጠቀሙ በተወሰነ መልኩ ሳይበዛ አሪፍ ነው። ስለዚህ የዛሬው ቪዲዮ ይህን ይመስላል። መረጃው ለብዙ ሰዎች ይጠቅማል። ሼር ማድረጋችሁን አትርሱ። በሌላ እንገናኛለን። እስከዚያም ድረስ ቸር ሰንብቱ።